ጠናስጠለን ተመልካቾቻችን ከናው ቴሌቪዥን ወቅታዊና አዳዲስ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን ከዜናዎቹ ጋር አብሪያችሁም ቆየው ረዴት ጌታቸው ነኝ አብራችሁም ቆዩ አርሰ ዜና ኢትዮጵያና ሶማሊያ በአደባባይ የሚለዋወጧቸውን የቃላት ንትርኮዎች እንዲያቆሙ ኬንያ ጠየቀች የአዲስ አበባ ከተማ አስተዳደር የብቃት መመዘኛ ፈተና በተሰጠባቸው ተቋማት ለሚገኙ ሰራተኞቹ ይፋ ያደረገው የስራ ድልድል በሰራተኞቹ ላይ ቅሬታ መፍጠሩ ተገለጸ የ 19 ጠ 9 የጋራ መኖሪያ ቤት ቆጣቢዎች ባለፈው አመት በወጣው የ ተኛ ዙር የጋራ መኖሪያ ቤት እጣ ሙሉ በሙሉ ተካቷል ቢባልም ከ 8 ሺህ በላይ ቆጣቢዎች እስካሁን ቤት እንዳልደረሳቸው ገለጹ በኢትዮጵያ በጦር ወቅት በሴቶች ላይ የሚፈጸሙ ፆታዊ ጥቃቶች በአሳሳቢ ሁኔታ እየሰፉ መሆናቸው ተገለጸ ወደ ውጪ ስናልፍ በናይጄሪያ የምግብ ጥሬ እቃዎች ስርቆት መበራከቱን ተከትሎ የሀገሪቱ መንግስት የጸጥታ ኃይሎችን ማሰማራቱን አስታወቀ ሩሲያ በዩክሬን ጦርነት ምክንያት 355 ወታደሮቿን ማጣቷን ብሪታንያ አስታወቀች ወደ ቀዳሚ ዜናችን ስናልፍ ኬንያ ከላሙ ወደብ ወደ ኢትዮጵያ የሚዘረጉ የመሰረተ ልማቶችን በፍጥነት ለማጠናቀቅ መስማማቷን አስታወቀች ኬንያ የላፕሴት ፕሮጀክትን ለመጠቀም የሚያስችሉ የፍጥነት መንገዶችን እየገነባች መሆኑንም አስታውቃለች ከላሙ ወደብ ወደ ኢትዮጵያ የተቀላጠፈ የካርጎ ፍሰት እንዲኖር የፍጥነት መንገድ መሰረተ ልማቶች መጠናቀቃቸው አስፈላጊ ነው ተብሏል ጠቅላይ ሚኒስትር አብይ አህመድ ና ፕሬዚዳንት ዊሊያም ምሩቶ ባሳለፍ ነው ሳምንት ሐሙስ በነበራቸው ውይይት በጉዳዩ ዙሪያ መምከራቸውን ደኢስት አፍሪካን ዘግቧል የጭነት ግቢ የስራ ቁሳቁሶች የወገብ አገልግሎት መስሪያ ቤቶች መጋዘኖች የቢሮ ቦታና ማረፊያዎች እንደሚሟሉም ተገልጿል ኢትዮጵያ የላፕሴት ወደምን በዚህ ወር ውስጥ መጠቀም እንደምትጀምር የኬንያ ወደብ ባለስልጣን አስታውቋል ኢትዮጵያ የታሪፍ ጉዳይን በተመለከተ ጥያቄ እንዳነሳች ሲገለጽ ኬንያ በበኩላ ኢትዮጵያ ኬንያና ደቡብ ሱዳን ኢትዮጵያውያንን በሚያገናኘው የላፕሴት ኮሪደር አስተማማኝ ሰላም እንዲረጋገጥ መሰራት አለበት ብላለች ሁለቱ መሪዎች ለቀጠናው ትልቅ የንግድ ማዕከል ነው በተባለው የላሙ ስትራቴጂክ ወደብ አጠቃቀም ዙሪያ በሰፊው መምከራቸውን ዘገባው ጠቅሷል ና ሶማሊያ በአደባባይ የሚለዋወጧቸውን የቃላት ንትርኮች እንዲያቆሙ ኬንያ ጠየቀች የኬንያው ፕሬዚዳንት ዊሊያም ሩቶ ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውጥረት እንዲያረግቡ ዲፕሎማሲያዊ ጥረት ማድረጋቸው ተዘግቧል በናይሮቢ የተገኙት ሁለቱ መሪዎች የአህጉሪቱን ሰላም ደህንነትና መረጋጋት ለማስጠበቅ ቃል መግባታቸውም ተጠቁመዋል ብርሃን ሸቴ ተጨማሪ አለው የኬንያው ፕሬዚዳንት ዊልያም ሩቶ በኢትዮጵያ በሶማሊያ መካከል ያለውን ውጥረት ለማርገብ ከፍተኛ ጥረት እያደረጉ መሆናቸው ተሰምተዋል የሁለቱንም ሀገራት የንግድ ቁርኝት በማሳደግ ሀገራቱ ከገቡበት እሰጥ አገባ እንዲርቁ እየሞከሩ ነው ተብሏል ሁለቱም ሀገራት ከዚህ ሳምንት ጀምሮ አንዱ ሀገር በሌላው ሀገር ላይ የሚሰነዝራቸውን ንግግሮች እንዲያቆሙ ጠይቀዋል ፕሬዚዳንት ሩቶ ባሳለፍነው ሳምንት የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሊያን ፕሬዚዳንት ሐሰን ሼክ ማሀመድን በናይሮቢ አቀባበል አድርገውላቸዋል ዶክተር አብይ አህመድ በናይሮቢ ይፋው የስራ ጎብኝት ሲያደርጉ ፕሬዚዳንት ሐሰን ሼክ መሐመድ ደግሞ በስድስተኛው የተባበሩት መንግስታት ድርጅት የአካባቢ ጥበቃ ጉባኤ ለመሳተፍ ነው ወደ ኬንያ የተጓዙት መሪዎቹ ባደረጉት ውይይት አበክረው የተነጋገሩበት ጉዳይ በአፍሪካ ቀንድ የጸጥታና ኢኮኖሚ ጉዳዮች እንደሆነ ተገልጿል ሁለቱ መሪዎች በሁለትዮሽ ኢኮኖሚያዊና የጸጥታ ግንኙነቶችን በሶማሊያ በኬንያ ህዝቦች ተጠቃሚ ለማሳደግ በተለያዩ ጉዳዮች ላይ የቅርብ አጋርነትን ማስፋት በሚቻልባቸው መንገዶችና ዘዴዎች ተወያይተዋል ሲል የኬንያ የውጭ ጉዳይ ሚኒስትር አስታውቋል ዘኢስት አፍሪካን ከዲፕሎማቲክ ሰዎች አገኘት ባለው መረጃ መሰረት ደግሞ የኬንያ ፍላጎት በኢትዮጵያ እና በሶማሊያ መካከል ያለው ውዝግብ እንዳይነሳ ለማድረግ ነው ብለዋል ከጥር ወር ጀምሮ ኢትዮጵያ ከሶማሊያ ተገንጥላ ነጻ መዋን ካጎጀችውና በውጭ ሀገራት እውቅና ካላገኘችው ከሶማይላንድ ጋር የባህር ብር መግባቢያ ስምምነት ከተፈራረመች በኋላ አዲስ አበባና ሞቃዲሾ አለመግባባት ውስጥ ቆይቷል ብሏል ኬንያ ሁለቱንም ሀገራት ለማስታረቅ የሞከረች ነው የሚለው የኢስት አፍሪካን ዘገባ ነገር ግን ኢትዮጵያ የመግባቢያ ሰነዱን ወድቅ እስከምታደርግ ድረስ ሶማሊያ ምንም አይነት ውይይት ለማድረግ ፍቃደኛ ጓደኛ አልሆነችም ተብሏል ኢትዮጵያ ግን ስምምነቱ የንግድ ጉዳይ እንጂ የሶማሊያ ግዛት ለመጠቅለል ያለም እንዳልሆነ በተደጋጋሚ ገልጽ አለች ነው ያለው ሐሙስ ምሽት ሁለቱም መሪዎች ከኬንያ የወጡት አሁን ከአሁን በኋላ በአደባባይ የቃላትን ትርክ ማድረግ እንደሌለባቸው የጋራ መግባባት ላይ ተደርሶ ነው ተብሏል በአደባባይ ያለማቋረጥ እርስ በርስ በመተቸት የሚደመጡ ውጥረቶችን ማስወገድ አስፈላጊ ነው ሲሉ የዲፕሎማቲክ ምንጮቹ ተናግረዋል በቅርብ ጊዜ ውስጥ ንግግር ማድረግ እንዲቻል ስምምነት ላይ በመደረሱ በቀጣይ ስብሰባዎች እንደሚቀጥሉ ተገልጿል ፕሬዚዳንቱ ሊያምርቶ ከጠቅላይ ሚኒስትር ዶ ዶክተር አብይ አህመድ ጋር ባሳለፍነው ሳምንት በተገናኙበት ወቅት ጉዳዩ ለመፍታት ያላቸውን ፍላጎት በግልጽ አሳይተዋል ተብሏል ለአፍሪካ ቀንድ ወሳኝ የተባለውን ለቀጥናው ሀገራሉ አላዊነትና የግዛት ወሰን መከበር መስማማታቸውም ተነግረዋል በናይሮቢ የተገናኙት ሁለቱ መሪዎች የአህጉሩትን ሰላም መረጋጋት ለማስጠበቅ ቃል ገብተዋል ለኢኮኖሚ እድገትና ልማት አስፈላጊ በሆኑ ጉዳዮች ላይ ተነጋግረዋል ሲል የኬንያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ጠቅሷል የሀገሩ አላዊነትና የግዛት አንድነት ለማክበርና ለማስከበር እንዲሁም በአፍሪካ ሀገራት የውስጥ ሰዎች ጋይደት ውስጥ በውጫዊ ጥቅም የሚደረጉ ጣልቃ ገብነቶችን ለመቃወም ያላቸውን ቁርጠኝነት አረጋግጠዋል ብሏል ፕሬዚዳንት ሊያ ምርቶ የሶማሊያ ግዛት አንድነት መከበር ቢያስደስታቸውም ነገር ግን ኬንያ ለኢትዮጵያ ወደ አቅርቦትና የባህር መዳረሻ ፍላጎትም ይገባታል ብላ ታምናለች ነው ኢትዮጵያ ለሶማሊያ መረጋጋት ከፍተኛ መስዋዕትነት የከፍለች መሆኑ ስለማይዘነጋ ወታደሮቿን በማሰማራትና በድንበር ደህንነት ላይ ትብብር በማድረግ ያበረከተችው አስተዋጽኦ ቀላል ባለመሆነው ሶማሊያን ለመገንጠል እንደማትሞክር የዲፕሎማቲክ ምንጮች ተጠቅመዋል ሶማሊያ በውስጥ ጉዳዮቿ በግዛት አንድነት ላይ ጣልቃ ይገባሉ በሚል ኢትዮጵያና ኬንያን በተደጋጋሚ ትችቻለች ሶማሊያ ኬንያ ላይ ክስ መስርታ ባለም አቀፍ ፍርድ ቤት አሸንፋ የባህር ድንበሯን ያስከበረች ሀገር ናት ሆኖም ሶማሊያ ወደ ምስራቅ አፍሪካ የኢኮኖሚ ማህበረሰብ እንዲትገባ ደግሞ ኬንያ የወሰደችው እርምጃ ቀላል አልነበረም የአዲስ አበባ ከተማ አስተዳደር የብቃት መመዘኛ ፈተና በተሰጠባቸው ተቋማት ለሚገኙ ሰራተኞቹ አዲስ የስራ ድልድል ይፋ ማድረጉ ተሰማ የብቃት መመዘኛው ፈተና ውጤትን ተከትሎ የተሰራው አዲሱ የስራ ድልድል በሰራተኞች ላይ ቅሬታ እየፈጠረ መሆኑ ታውቋል በአዲሱ የስራ ድልድል መሰረት የብቃት መመዘኛ ፈተናውን ወስደው ውጤት ካመጡት ሰራተኞች መካከል በምርጫው የተመደቡ የመኖራቸውን ያህል እስካሁንም ያልተመደቡ እንዳሉ የሀገር ውስጥ መገናኛ ብዙሀን ዘግበውታል የማለፊያ ውጤት ቢያመጡም በምደባው ያልተካተቱ ሰራተኞች መኖራቸውም ታውቋል ያልተመደቡባቸውን ምክንያቶች የትምህርት ዝግጅታቸው ከመረጡት የስራ መደብ ጋር የተራራቀ መሆን በፈተናው ያገኙት የማለፊያ ነጥብ ከዚህ ቀደም በየስድስት ወሩ ይሰጣቸው የነበረው የብቃት መመዘኛ ውጤት ተደምሮ ዝቅተኛ መሆን አግባብነት ያለው የስራ ልምድ የላቸውም የሚሉና የብሔር ተዋጽኦ መጠበቅ አለበት የሚሉ መሆናቸው ተመላክቷል የፈተና ውጤታቸው ከማለፊያው ነጥብ ከፍ ያለ ቢሆንም የስራ ድልድላቸው ላይ ግን ደረጃቸው ዝቅ የተደረጉ ሰራተኞች መኖራቸውም ተመላክቷል ይህም ከተቀመጠ ከብቃት መመዘኛ መመሪያው አሰራር ውጭ መሆኑን ሰራተኞች በቅሬታ ማንሳታቸውን የወጡ ዘገባዎች አመላክቷል ከ ዓመት በላይ የስራ ልምድ ኖሯቸው ዜሮ አመት የስራ ልምድ የሚጠይቅ የስራ መደብ ላይ የተመደቡ ሰራተኞች መኖራቸውን በሰራተኞች ቅሬታ ተጠቅሷል የክፍለ ከተማው ግማሽ ያህሉ ሰራተኛ ቅሬታ ቢያቀርብም ለብዙዎች አግባብነት የሌለው ቅሬታ ነው የሚል ምላሽ እየተሰጠ መሆኑን የሰራተኞቹ ቅሬታ ያስረዳል በተጨማሪም ከፈተናው በፊት ማለፊያ ነጥብ ያመጡ ሰራተኞች ደረጃቸው ዝቅ እንደማይደረግ ባሉበት አሊያም ከፍ ወዳሉ የስራ መደቦች እንደሚመደቡ የተነገረን ቢሆንም ከዚህ በተቃራኒ የተመደቡ ሰራተኞች አሉ ሲሉ ገልጸዋል በአንጻሩ የማለፊያ ነጠባይ አመጡም ቀድሞ በመመሪያ ደረጃ ከተነገረው በተቃራኒ አንድ ደረጃ ከፍ ብለው ጥሩ የሚባል የስራ መደብ የተሰጣቸው ሰራተኞች መኖራቸው ንም የሰራተኞች ቅሬታ ያመላክታል የ አዲስ አበባ ከተማ አስተዳደር ከንቲባ ጽፈት ቤት በጉዳዩ ላይ ወደፊት ዝርዝር ማብራሪያ እንደሚሰጥም ይጠበቃል የ 1 ስራ 9 መኖሪያ ቤት ቆጣቢያዎች ባለፈው አመት የ ዙር የጋራ መኖሪያ ቤት እጣ ሙሉ በ ሙሉ ቢባልም በላይ ቆጣቢያዎች እስካሁን ቤት እንዳልደረሳቸው ገለጹ ቅሬታ አቅራቢዎቹ ለኢትዮጵያ ቤቶች ኮርፖሬሽን ቅሬታቸውን ቢያቀርቡም ቤት የለም እየተባል ነው ሲሉም ለናው ቴሌቪዥን ቅሬታቸውን አሰምተዋል ይህ ባለበት ሁኔታ ኮርፖሬሽኑ ቤቶች ገንብቶ ለጨረታ ማቅረቡ ተገቢነት የሌለውና ፍታዊነት የጎደለው ተግባር ነው ሲሉ ወቅሰዋል ሀብታማያሌው ተጨማሪ አላት በኢትዮጵያ በ1997 ዓ ም በዝቅተኛ የኑሮ ደረጃ ውስጥ ያሉ ዜጎችን ለመደጎም ና የቤት ባለቤት ለማድረግ የጋራ መኖሪያ ቤት ግንባታ መጀመሩ ይታወሳል በዚህ መሰረት ቤት ፈላጊ ዜጎች ሀያ በመቶ ክፍያ የሚሸፍኑ ሲሆን ቀሪው በመንግስት እንዲሸፈን መመሪያ ወቶ ወደ ግንባታ ከተገባ ሀያ አመታት ተቆጥረዋል በዚህም ባለፉት ሀያ አመታት በ14 ዙሮች በሺዎች የሚቆጠሩ የጋራ መኖሪያ ቤቶች ለነዋሪዎች የተላለፉ ቢሆንም በርካታ ቅሬታዎች ሲነሱ እንደነበር ይታወቃል ለአብነትም የወቅቱ ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ በነበሩበት ወቅት ማለትም አሳራተኛው ዙር የእጻው ወጣት መውጣቱ በፊት በአዲስ አበባ ሜትሮፖሊታን ዩኒቨርሲቲ ባስጠኑት ጥናት 75 በመቶ የጋራ መኖሪያ ቤቶች በህገወጥ መንገድ ለነዋሪዎች የተላለፉ መሆናቸውን ተናግረው ነበር ከእነዚህም ውስጥ 21695 ቤቶች ማስለቀቃቸውንና ቤቶቹም ለ1997 ዓ ም ተመዝጋቢዎች እንደሚሰጡ በአንድ ወቅት ተናግረው ነበር ነገር ግን የተባለው ሌላ የሆነው ሌላ መሆኑን ቅሬታቸውን ለናሁ ቴሌቪዥን ያቀረቡ የ1997 አመተ ምረት የጋራ መኖሪያ ቤት ተመዝጋቢዎች ነው የሚገልጹት ባለፈው አመት ለመጨረሻ ጊዜ በከንቴ ባዳነች አቤቤ በቴክኖሎጂ ታጊዞ የወጣው 14ኛው ዙር የጋራ መኖሪያ ቤት እጣ ለ1997 ዓ ም ተመዝጋቢዎች ቅድሚያ እንደሚሰጥ ከንቴ በወቅቱ መናገራቸው ይታወሳል ነገር ግን ከ8000 በላይ የ1997 ዓ ም ብቁ ንቁ የጋራ መኖሪያ ቤት ተመዝጋቢዎች ላለፉት 20 ዓመታት በተከናወኑት በእነዚህ 14 ዙሮች ውስጥ ቤት ማግኘት እንዳልቻሉ ቅሬታቸውን ለጣቢያችን አሰምተዋል እንግዲህ ይህንን ስል ያው ፍትህ የተጓደለብን ዜጎች ነን እኛ ቀላል አደለም ቁጥራችንም ወደ ስምንት ሺህ ይደርሳል በተለያየ ጊዜ ሪፖርት በተደረገው ከሚመለከቱ አካል በተደረገው ሪፖርት መሰረት ስምንት ሺህ የምንደርስ እንዲሁም ከዛ በላይ ይመስለኛል እንዲሁም አንድ ቦታ ያነበብኩ ይመስለኛል ሪፖርቱን ስምንት ሺህ አራት መቶ አርባ ስምንት አካባቢ የምንሆን ዜጎች ነን እንግዲህ የ1997 ተመዝጋቢዎች ሆነን እጣሳ ይደርሰን የቆየው በ14ተኛው ዙር የእጻወጣ ስነ ስርዓት ላይ የአዲስ አበባ ከተማ ከንቲባ ከዚህ በኋላ የ1997 ተመዝጋቢዎች የሉም ያሉ ቢሆንም ቅሬታ አቅራቢዎቹ ግን አለን በብዙ ይላሉ በዚህም ቅሬታ አቅራቢዎቹ በያዙት የሰነድ ማስረጃ እስካለፈው አመት የካቲት ወር ድረስ 959 ተመዝጋቢዎች 145 ሚሊየን ብር ቆጥበዋል ሆኖም ተመዝጋቢዎቹ ፍትህን ፍለጋ ቅሬታ ለማቅረብ ወደ አዲስ አበባ ቤቶች ልማትና የኢትዮጵያ ቤቶች ኮርፖሬሽን እንዲሁም ወደ አዲስ አበባ ከተማ አስተዳደር በሚሄዱበት ወቅት በእናንተ ገንዘብ አይደለም ቤት የምንገነባው የሚል ተገቢ ያልሆነ ምላሽ እንደተሰጣቸው ነግረውናል እዚህ የያዝነው ሰነድ ላይ 959 የ1997 መዝጋቢዎችን ማስረጃ ወስደናል እዚህ ማስረጃ ላይ ሁሉም ዲቴይል አለ የቆጠቡት የቁጠባ መጠን ስልካቸው አካውንታቸው ስማቸው የተመዘገቡበት የቤት አይነት ሁሉ አለ የነዚህን ሰዎች ብቻ እንኳን ብንደምረው ብናሰራው 145 ሚሊዮን ብር ቆጥበናል ይህም ሆኖ ሄደን ስናነጋገር ሀላፊዎችን በእናንተ ብር አደለም እየተሰራ ያለው ይሉናል ድሮም እኮ የእኛ ብር 20 ነው የሚሸፍነው መንግስት 8 ፐርሰንቱን አውጥቶ ቤት ሊሰራልን ድሮም ቢሆን ፖሊሲ ነድፎ እየተንቀሳቀሰ የነበረው በመንግስት በጀት ነው የሚሰሩ በመንግስት መጀት መሆኑን መቻጣ ነው መስራትም ደግሞ ግዴታው ነው አንድ መንግስት የዜጎችን መሰረታዊ ፍላጎት ማሟላት ግዴታው ነው መንግስት ስለዚህ ቅሬታችንን ይሄ አባብሶብናል አለን ከብቁንቁ በላይ የሆንን ስምንት ሺህ ቆጣቢዎች አሁንም አለን ይህንንም ለማስቆምና ተገቢውን ምላሽ ለማግኘት ለኢትዮጵያን በአጠባቂ ተቋም ቅሬታ አቅርበው ምላሽ በመጠባበቅ ላይ መሆናቸውንም ቅሬታ አቅራቢዎቹ ጠቁመዋል እንዲሁም በተደጋጋሚ ለኢትዮጵያ ቤቶች ኮርፖሬሽን ቅሬታችን ብናቀርብም ቤት የለንም እየተባል ነውም ብለዋል እንዲሁም በተደጋጋሚ ለኢትዮጵያ ቤቶች ኮርፖሬሽን ቅሬታችን ብናቀርብም ቤት የለንም እየተባል ነውም ብለዋል ይህን እያለ ያለው የኢትዮጵያ ቤቶች ኮርፖሬሽን ቤቶችን ገንብቶ ጨረታ እያቀረበ መሆኑ ግን ተገቢነት የሌለውና ፍትሐዊነት የጎደለ ነው ሲሉም ወቅሰዋል እንዲሁም ከተማ አስተዳደሩ ለልማት ተነሾች የሚሰጠው ምትክ የጋራ መኖሪያ ቤት ቤት የማግኘት እድላችን እያጠበበ ነው ሲሉም ገልጸዋል ጫራታ እየተባለ የሚወጡ እንትኖች እኛን ያማከለ አይደለም ለልማት ተነሽ እየተባለ የልማት ተነሽ መቼ ነው የሚቆመው እድላችን እያጠበበብን ያለ የልማት ተነሽ ነው ቤቶች ልማት ከዲዛና ቁጥጥር ባለስልጣን ጋር በሆኑ አዋጪ ነ በሌሎች ኮስት የምንመያዝ በሆኑ ቤቶች ቤቶች ይገነባሉ አሁንም ወደፊትም የተያዘው እደ መንግስት የምተያዘው በእንደዚህ አይነት ሁኔታ ቤቶች ኮስት ኢዝሊ በሆነ መንገድ እንዲሰሩ ነው ቤቶች የተያዙት ሞዳሊቲ ስለዚህ ያ የተገነቡት ቤቶች ለእኛ ሊሰጠን ይገባል እንጂ ጨረታ ሊወጡ አይገባም በምንም ሞራል አንድ አመት ሙሉ አንድ አመት ሙሉ እስከ ትናንትና ድረስ የተመላለስን ቤቶች ኤጀንሲ ከተማ አስተዳደር ከንቲባችን ለማግኘት እንሞክራለን ሁሉ ጊዜ ስንል እናቶ ሽመልስ እናቶ ቶማስ ቤት የለንም ነው ያሉን ቃል በቃል ቤት የለንም አሁን ግን ለልማት ተነሽ ሲሆን ምን ትፈልጋላችሁ ኮንዲሚኒየም ከፈለጋችሁ ኮንዲሚኒየም እኛ ስንጠይቅ ነው እንዲ ቤት የሌለው መብታችንን ስንጠይቅ እኛ ቤት የለም ላለፉት 2ና 30 ዓመታት በኪራይ ቤት ማሳለፋቸውን የሚገልጹት ቅሬታ አቅራቢዎቹ በዚህም ማህበራዊ ኢኮኖሚያዊ ና ስነ ልቦናዊ ጫና ውስጥ መውደቃቸውን በምሬት ተናግረዋል በመሆኑም የዜጎችን መሰረታዊ ፍላጎት የማሟላት ሀላፊነት ያለበት መንግስት ለቤት ጥያቄያችን ፍትህ ያስፍንልን ሲሉ ተማጽነዋል ማህበራዊ ጉዳዮችን እኮ ራሳችን እኮ መኖር አልቻልንም ለምን አንድ አመት አንዱ ቤትን አንዱ አመት አንዱ ቤትን እድር መግባት አንችልም ማህበራዊ ነገር መድረግ አንችልም ከምን ቤት የተነሳ ማለት ነው ሰው እንኳ አያውቀንም ብንሞት እንኳ ቀባሪ አናገኝም እድር የለንም ማህበራዊ ነገር ኮንታክት የምናደርጋቸው ነገር የለንም እና መንግስት ይህንን በአፋጣኝ አብዛኛውን ነገር እሳቸው ስለተናገሩት ነው ተጨማሪ ነገር መናገር ስላልፈለግኩ ነው እና መንግስት ልባት ይስጠን ነው ኪራይ ቤት ታውቃላችሁ በአሁኑ ሰዓት ስንት እንደደረሰ ምንም ልጆቻችንም ማስተማርም አልቻልንም ኑሮ ተወዷል በኪራይ ቤት ይሄን ቤት ጥበቃ ብዙ ነገሮች አምልጠውናል መንግስትን አምነን ህጋዊ ቆጣቢ ሆነን ብዙ ነገሮች ወደ ኋላ ሄደናል እድሜያችንን ሞራላችንን ብዙ ነገር ነው ያጣ ነው እኛ መኖሪያ ቤት የቅንጦት አይደለም መኖሪያ ቤት መሰረታዊ ፍላጎት ነው ስለዚህ ቤታችንን እንዲሰጠን ለመጠየቅ ነው እናንተ በኩል ጊዜ የመጣ ነው ማለት ነው ከቤቶቹና አሁ ቴሌቪዥን ለቀረበው ቅሬታ ምላሽ ለማግኘት የኢትዮጵያ ቤቶች ኮርፖሬሽን ለማናገር ያደረገው ተደጋጋሚ ሙከራ ሳይሳካለት በመቅረቱ ምላሻቸውን ማካተት አልቻልንም ይሁን እንጂ ተቋሙ ለቀረበበት ቅሬታ ምላሽ ለመስጠት ፈቃደኛ ሆኖ ሲገኝ ሀሳቡን የምናስተናግድ መሆኑን ከወዲሁን ገልጻለን የሳይበር ሴኩሪቲ እና ዲጂታላይዜሽን ኮንፈረንስ በነገ ውለት እንደሚካሄድ ተገለጸ የኢንፎርሜሽን መረብደነት አስተዳደር በሰው ሀይል ና በቴክኖሎጂ ላይ ለውጥ ጥገኝነትን በሳይበር ደህንነት የሀገር ሉዓላዊነት ማረጋገጥ ዋነኛው አላማ መሆኑን አስታውቋል የኮንፈረንሱ ዋነኛ አላማም ይኸው መሆኑ ተመላክቷል ብርሃን ሸቴ ተጨማሪ አለው። ተመልካቾቻችን አሁን የምንገኘው በኢንፎርሜሽን ደህነት አስተዳደር መስሪያ ቤት ነው እዚህ የተገኘንበት ዋነኛ አላማ ደግሞ ነገ የሚካሄደውን የሳይበር ደህንነት ና ዲጂታላይዜሽንን ኮንፈረንስን በተመለከተ የተደረገውን ገለጻ ለመከታተል ነው በነገ ውለት እንግዲህ የሳይበር ደህንነት ና ዲጂታላይዜሽን በሚል የኢንፎርሜሽን መረብ ደህንነት አስተዳደር ከኢትዮጵያ የሳይበር ደህንነት ማህበር ጋር በጋራ በመሆን ያዘጋጀው መድረክ አለ በዚህ መድረክ ላይ እንግዲህ የሚከናወኑ ተግባራትን በተመለከተ መግለጫ የሰጡት uh, ኢትዮጵያ ሳይበር ደህንነት ማህበር ፕሬዚዳንት የሆኑት ዶክተር ብርሃኑ በየነ እንደተናገሩት ከሆነ በነገ ለት በሚካሄደው ኮንፈረንስ በተለይ ደግሞ አበይት በተባሉ ቴክኖሎጂ ያመጣቸው ችግሮች ላይ ውይይት ለማድረግ ነው የታሰበው ብለዋል በዚህም እንግዲህ በተለይ ደግሞ አሁን ላይ ቴክኖሎጂ የራሱ የሆነ ጥሩ ነገሮች ይዞ እንደመጣ ሁሉ የተለያዩ ተግዳሮቶች ይዞ መጥተዋል ተግዳሮቶቹ ደግሞ የሚገናኙት በቀጥታ ከሳይበር ደህንነት ጋር በተያያዝ ነው እሱ ላይ በሰፊው እንደሚመከር ተናግረዋል የፖሊሲ ውይይትና የተለያዩ ፕሮጀክቶች ሚፋ እንደሚደረጉ ነው ፕሬዚዳንቱ ዶክተር ብርሃኑ የተናገሩት በነገ ውለት የሚካሄደው የሳይበር ሴኩሪቲ እና የዲጂታል ትራንስፎርሜሽን ኮንፈረንስ ኢንተርናሽናል ኮንፈረንስ ሃይብሪድ ፌስ ቱ ፌስ እና በኦንላይን የሚሰጥ ነው ይሄ ኮንፈረንስ ዋናው አላማው ዘመናችን የዲጂታል ትራንስፎርሜሽን የሽግግር ዘመን በሰፊው ድሎችንና በአንጻሩ ደግሞ የተግዳሮቶችን ይዞ የመጣ ስለሆነ ይህንን ተግዳሮትን በተመለከተ ዋነኛውና አንዱ የሳይበር ደህንነት በተለይ ደግሞ ስጋቶችና ጥቃቶችን በተመለከተ የሚደረገው ኮንፈረንስ በኢንሳና በሚንትም ጭምር በሌሎች አጋዥ ስፖንሰር ድርጅቶች በኩል የተዘጋጀ ነው የኢትዮጵያ ሳይበር ደህንነት ማህበር ፕሬዚዳንት ይሁን ዶክተር ብርሃኑ አክለውም በዚህ በነገውለት በሚካሄደው ኮንፈረንስ ላይ የተለያዩ ጥናታዊ ጽሁፎች ይቀርባሉ ብለዋል የተለያዩ ባለሙያዎችም ተገኝተው በጉዳይ ዙሪያ ምክክር እንደሚያደርጉ ነው የገለጹት ይህ ኮንፈረንስ ከተጀመረ አንድ ዓመት አስቆጥረዋል በየአመቱ ወደፊት እንደሚካሄድም ነው ዶክተር ብርሃኑ የተናገሩት ፖሊሲ ዲያሎግ የሚደረግበት የፕሮጀክት ፕላኖች የሚነደፉበትና ወደፊትም ሪሰርችን በተመለከተ ከአካዳሚያ ጋር በመተባበር የሚደረግበት ነው የኮንፈረንሱ ፕላን ከተደረገ አንድ አመት አካባቢ ሆኗል ከኢንሳ ጋር የኛ ማህበር የኢትዮጵያ ሳይበር ሴኩሪቲ አሶሴሽን ፕሮፌሽናል አሶሴሽን የመጀመሪያ የመግባቢያ ሰነድ ሲፈርም እቅድ የተደረገው አንድ ኢንተርናሽናል ኮንፈረንስ ለማዘጋጀት ነው ይህን ኮንፈረንስ በጋራ አዘጋጅተናል የኮንፈረንሱ አራት ክፍሎች ይኖሩታል የመጀመሪያው የመክፈቻ ንግግር የሚደረግበት ይሆናል ከዚያ ቀጥሎ የኪኖት ስፒች የሚደረግበት ነው የፓናል ዲስከሽን አሉ ሁለት የፓናል ዲስከሽን በተመሳሳይ መልኩ መግለጫው ላይ ማብራሪያ የሰጡት በኢንፎርሜሽን ደነት አስተዳደር የኢንፎርሜሽን ኢንሹራንስ ዘርፍ ምክትል ዳይሬክተር ተወካይ የሆኑት አቶ ሀኒ ባለማ ናቸው እሳቸው እንግዲህ መሰል የኮንፈረንስ መድረኮች የዚህ የአስተዳደር ዋና አላማ እንደሆነ ተናግረዋል በተለይ ደግሞ በሰው ኃይልም ሆነ በቴክኖሎጂ ከሌሎች አካላት ጥገኛ ላለመሆን ጥገኝነት የመቀነስ አካሄዳለ ይህን ማድረግ ደግሞ ዋና አላማው ነው ብለዋል በተለይ ደግሞ አንዲት ሀገር ሉዓላዊነት ማስከበር ሂደት ላይ የሳይበር ደህንነትን ማስጠበቅና ማስከበር ትልቅ ነገር እንደሆነ አንስተዋል በመሆኑም የኢንፎርሜሽን መረብ ደህንነት አስተዳደር በተከታይም የሀገር ሉዓላዊነት ማስከበር የሚችሉ ከቴክኖሎጂ ጋር ተያይዞ የሚመጡ ተግዳሮቶች ላይ በመስራት የራሱን አበርክቶ ለማድረግ አበክሮ እየሰራ እንደሆነ ነው የተናገረው እንደ እንደንትን የምንወስደው እንደ ግብአት የምንወስደው ወይም ሊሰራበት ይገባል ብለን የምናስበው የመጀመሪያው ነገር የሳይበር ደህንነትን በተመለከተ ለዋላዊነትን እንዴት እናስጠብቃለን ሲባል ጥገኝነትን መቀነስ ይሆናል ጥገኝነት የምንቀንስባቸው የእውቀት የቴክኖሎጂ እንደዚሁም ከሰው ሀይል ጋር የተያዙ መሰረተ ልማት እና የመሳሰሉትን ላይ ጥገኝነትን መቀነስ ይኖርብናል ለዚህ ደግሞ መነሻ የሚሆኑ እውቀት አቅም መፍጠር የምንችለው ወደ ምርምርና ጥናት መውረድ ስንችል ነው ስለዚህ የእውቀትና ቴክኖሎጂ ባለቤትነትን እና አረጋግጠን ነው እዛ ምንደርሰው ካልን መሰል ኮንፈረንሶችን ወይም ደግሞ መሰል እንቅስቃሴዎችን መደገፍና ማገዝ ያስፈልጋል ስለዚህ እዚህ ላይ የሚሳተፉ ባልደርሻ አካላት እርስ በርስ የሚገናኙበት ሀሳብ የሚለዋወጡበት መድረክ መፍጠር ግድ ይላል ማለት ነው በርካታ ቁጥር ያላቸው የጅግጅጋ ዩኒቨርሲቲ ተማሪዎች በኮሌራ በሽታ መጠቃታቸው ተገለጸ በጅግጅጋ ዩኒቨርሲቲ ተከስቷል በተባለ የኮሌራ በሽታ ሳቢያ ከ መቶ የማያንሱ ተማሪዎች መያዛቸውን በዩኒቨርሲቲው ትምህርታቸውን እየተከታተሉ የሚገኙ ተማሪዎች ተናግረዋል ከተከሰተ አንድ ሳምንት አካባቢ ሆኖታል ስለተባለው ኮሌራም ሆነ በበሽታው ሳቢያ ስለደረሰ ጉዳት ከዩኒቨርሲቲውም ሆነ ከክልሉ ጤና ቢሮም የወጣ መረጃ ግን የለም ይሁን እንጂ አስተያየት የሰጡ ተማሪዎች በበሽታው ተይዘው ህክምና ሲደረግላቸው ነበሩ ከተባሉት መካከል አንዳንዶቹ እያገገሙ መሆናቸው ተገልጿል በዩኒቨርሲቲው ትምህርታቸውን እየተከታተሉ ከሚገኙ ተማሪዎች ከ መቶ የማያንሱ ተማሪዎች በበሽታው መጠቃታቸውን ተማሪዎችን ጠቅሶ የጀርመን ድምፅ ዘግቧል በኮሌራ ተይዘዋል የተባሉ ተማሪዎች አራት መቶ ያህል መሆኑ እንዲሁም መንስኤው በአንድ በኩል በውሃ ብክለት በሌላ በኩል የግል ንጽህና ባለመጠበቅ እያመጣ መሆኑ ዘገባው አክሏል በዩኒቨርሲቲው ተከሰተ ስለተባለው ወረርሽ ለተማሪዎች በይፋ የተገለጸ ነገር አለመኖሩን ተከትሎ ተማሪው በራሱ ለመጠንቀቅ እየጣረ ስለመሆኑ ጠቅሷል ተማሪዎች ወደ መመገቢያ አዳራሹ ሲገቡ ለጥንቃቄ እንዲታጠቡ እየተደረገ ሲሆን ማስታገሻ ህክምና ያገኙ የተወሰኑ ልጆችም እያገገሙ መሆኑ ተገልጿል በዩኒቨርሲቲው ተከሰተ ከተባለው በሽታ ጋር በተያዘ እስካሁን የሞተ ተማሪ ስለመኖሩ አልታወቀም በሶማሌ ክልል ጅግጅጋ ከተማ የሚገኘው የህው ዩኒቨርሲቲ ከቀናት በኋላ የተማሪዎች ምረቃ መርሃ ግብር እንደሚያከናውን የተገኙ መረጃዎች ያመላክታል አንጠባመስ ሚሊየን ለሚሆኑ እድሜያቸው ከ14 አመት በታች የሆኑ ሴቶችን ተደራሽ የሚያደርግ የማህፀን በር ካንሰር ክትባት ዘመቻ ተጀመረ የማህፀን በር ካንሰር በሀገር ደረጃ ከጡት ካንሰር በመቀጠል የበርካታ ሴቶች ህይወት የሚቀጥፍ ሲሆን ክትባቱ ሴት ልጆች ወደፊት ሊገጥማቸው የሚችለውን የማህፀን በር ካንሰር በሽታ ለመቀነስ ያለ መሆኑ ተጠቁሟል የክትባት ዘመቻው ከካቲት 25 ቀን አንስቶ እስከ ካቲት 29 ቀን 2016 ዓ.ም ድረስ የሚቆይ መሆኑን የጤና ሚኒስቴር አስታውቋል ወንጌል ፈቀደ ተጨማሪ አላት የማህፀን በር ካንሰር በሀገር አቀፍ ደረጃ ከጡት ካንሰር ቀጥሎ በርካታ ሴቶችን ለህልፈት የሚዳርግ መሆኑን የጤና ሚኒስትር መረጃ ያመላክታል ይህንን ተከትሎም ከየካቲት 25 ቀን እስከ የካቲት 29 ቀን 2016 ዓ ም ድረስ የሚቆይ የማህፀን በር ካንሰር የክትባት ዘመቻ ተጀምሯል ክትባቱ በመላው ሀገሪቱ እንደሚካሄድ ና ሴት ልጆች ወደፊት ሊገጥማቸው የሚችለው የማህፀን በር ካንሰር በሽታ ለመቀነስ የታለመ መሆኑን ጤና ሚኒስትር አስታውቋል በዚህም ዘመቻ 15 ሚሊዮን የሚሆኑ ከ አራት ዓመት በታች ሴቶች ክትባቱ ተደራሽ እንደሚሆን የጤና ሚኒስትሯ ዶክተር መቅደስ ዳባ አስታውቀዋል የማሐፀን በር ካንሰር በሀገር አቀፍ ደረጃ ከጡት ካንሰር በመቀጠል ለበርካታ ሴቶች ህመምና ሞት ምክንያት መሆኑን የጠቆሙት ሚኒስትሯ በሽታው በሀገራችን በአመት ውስጥ ከ7400 በላይ ሴቶችን እንደሚያጠቃ አክለዋል በተጨማሪም ከ5300 በላይ የሚሆኑ ሴቶች ህይወታቸውን እንደሚያጡ ዶክተር መቅደስ ጣባ ተናግረዋል የበሽታ በሀገራችን እንግዲህ በአመት ውስጥ ከ745 በላይ የሚሆኑ ሴቶችን ሲያጠቃ በቁጥር ደረጃ ስንመለከተው ከ53 በላይ የሆኑ ደግሞ ውዴታቸውን እንዲያጡ ያደርጋል የተጀመረው የማህፀን በር ካንሰር ክትባት ዘመቻ በጦርነትና በተፈጥሯዊ አደጋዎች ጉዳት ያስተናገዱ አካባቢዎችን ተደራሽ ለማድረግ የጤና ተቋማትን በማሳተፍ ጊዜያዊ የሆነ የክትባት መስጫ ጣቢያዎችን በማዘጋጀት ከክልል መንግስታትና መንግስታዊ ካልሆኑ ድርጅቶች ጋር በመሆን የተቀናጀ ስራ ለመስራት ዝግጅት መጠናቀቁን ሐላፊው አመላክቷል በአለም አቀፍ ደረጃ ክትባቱ ከ9 ዓመት የእድሜ ክልል ጀምሮ የሚሰጥ መሆኑን አንስተው በኢትዮጵያ በሽታውን ከመግታት አንጻር ታይቶ በ14 የእድሜ ክልል ላሉ ህጻናት ብቻ እንደሚሰጥና ወደፊት ሁሉንም ሴቶች ተደራሽ ለማድረግ በርካታ ስራዎች እየተ የተሰሩ መሆኑን ተናግረዋል አክለውም የማህፀን በር ካንሰር ተላላፊ ከሚባሉ በሽታዎች እንደሚመደብና በክትባት መከላከልና መክታት የሚቻል መሆኑንም ገልጸዋል ሌሎች ሀገሮች የሚሰጡበትን ስንመለከት ከ9 ዓመት ጀምሮ ዝቅ ብሎ ሁላ የሚጀመርበት ሁኔታ አለ ነገር ግን ተደራሽነት አማከለ አገልግሎት መስጠት እንድንችል ቢያንስ አሁን ባለ እጃችን ላይ ባለው ክትባቶች 14 ዓመት ላይ ሞላቸውን ብቻ ታርጌት አድርገን እንይዛለን ነገር ግን እንደ ተነሳሽነት በተለይ ደግሞ መከላከልን ያተኮረ አገልግሎት መስጠት አለብን ብለን ስለምናምን ዝቅ ብለን ብዙ ሴቶች ልጆች ወደ ለወሊድ ወይም ደግሞ ለሌሎች ነገሮች ከመተላለፋቸው በፊት ቅድሚያ መከላከል ላይ ማተኮር ካለብን የእድሜ ገደቡ ወይም ደግሞ የእድሜ መስጫ ክልሉ ኬት ይጀምር ሲባል ብዙ ጊዜ ከዘጠኝ ዓመት ነው የሚጀመረው ከዚህም ጋር ተያይዞ ከዚህ ቀደም በአመት ሁለት ጊዜ ሲሰጥ የቆየው ክትባት ወደ አንድ ጊዜ በማምጣት ከ1300 በላይ በሚሆኑ ተቋማት ላይ በይፋ መሰጠት መጀመሩን አመላክተዋል በመጨረሻም ይህም በሽታ ለመክታት ኃላፊነት የተጣለባቸው የሃይማኖት አባቶች የሀገር ሽማግሌዎች መምህራን እንዲሁም ወላጆች ለማህበረሰባቸው ግንዛቤን በመስጠት እንዲሁም ልጆቻቸውን በማስከተብ ኃላፊነታቸውን እንዲወጡ የጤና ሚኒስትሯ ዶክተር መቅደስ ጥሪያቸውን አቅርበዋል በተለይም ደግሞ በሃይማኖት አባቶች የጎሳ መሪዎች የአካባቢ ሽማግሌዎች የማህበረሰቡ ደግሞ በአካባቢ ያሉ ማህበረሰብ የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት በዚህም ደግሞ በተለይ የክትባቱ ቁልፍ አጋር የሆኑት መምህራኖች ትምህርት ቤት ውስጥ ያሉ ማህበረሰቦች በሙሉ እንደተለመደ ድጋፍና ትብብራችሁ እንዲደረግ በዚሁ አጋጣሚ ጥሬን አቀርባለሁ በኢትዮጵያ በጦርነት ወቅት በሴቶች ላይ የሚፈጸሙ ጾታዊ ጥቃቶች በአሳሳቢ ሁኔታ እየሰፉ መሆናቸው ተገለጸ የኢትዮጵያ ሴቶች ማህበር ሴቶች ላይ የሚደርሱ የተለያዩ ጥቃቶችን በተመረከተ በዘርፉ ከተሰማሩ በርካታ ተቋማትን በመጋበዝ በሳለፍነው ሳምንት የካቲት 2 ቀን 2016 ዓም በአዲስ አበባ የውይይት መድረክ አዘጋጅቶ ነበር በዚህም ላይ ከተገኙት ተቋማት መካከል አንዱ የሆነው የኢትዮጵያ የህግ ባለሙያዎች ሴቶች ማህበር በተለይ በጦርነት ወቅት የሚፈጸሙ ጾታዊ ጥቃቶች የተበራ ቱ መሆኑን አስታውቋል የኢትዮጵያ የህግ ባለሙያዎች ሴቶች ማህበር በዘርፉ የሚስተዋሉ ችግሮችን ለመቅረፍ የአቅም ግንባታ ሌጋል ሪሰርች እንዲሁም ድጋፍ እንደሚሰጥ ገልጿዋል በዚህ መሰረት የተለያዩ ጾታን መሰረት ያደረጉ ጥቃቶች እንዲሁም አካላዊ ድብደባዎችን የመሳሰሉ አቤቱታዎች ሪፖርት እንደሚያደርጉ ማህበሩ አክሏል በሪፖርቱ መሰረት በ2023 ብቻ አዲስ አበባን ጨምሮ በአገር አቀፍ ደረጃ ለማህበሩ ሪፖርት የተደረጉ ከ 00 ህ በላይ ጾታዊ ጥቃቶች ተፈጽመዋል በዚህ ደግሞ ችግሩ ምን ያህል አሳሳቢ እየሆነና እየሰፋ እንደሆነ ማየት እንደሚቻል ማህበሩ ጠቁሟል ማህበሩ አክሎም ኢትዮጵያየተለያዩ ተመለከተ ያጸደቃቸው ህጎች ቢኖሩም አፈጻጸም ላይ መሰረታዊ የሆኑ ችግሮች መኖራቸውን ጠቁሟል። ለዚህም የሚመለከታቸው አካላት ሁሉ ትኩረት ሊሰጡባቸው እንደሚገባ አሳስቧል የኢትዮጵያ የህግ ባለሙያዎች ሴቶች ማህበር የተለያዩ ጾታ መሰረት ያደረጉ ጥቃቶችን በመከታተል ሪፖርት ያደርጋል ጾታዊ ጥቃትን ለማስቆም በሁለት ከተማ አስተዳደሮች ና በስድስት የክልል ከተሞች 55 በሚሆኑ ወረዳዎች የድጋፍ አገልግሎት የሚሰጡ ሴክሽኖች ያሉት ከተቋቋመ ከ28 አመታት በላይ ያስቆጠረ ማህበር መሆኑ ይታወቃል ተመልከቶቻችን ያላችሁት ነው ቴሌቪዥን ላይ ነው አሁን ደግሞ ወደ ውጭ ዜናዎች እናልፋለን በቡርኪናፋሶ ድንገት በተፈጸመ ጥቃት 170 ሰዎች ህይወታቸው ማለፉ ተሰማ በሀገሪቱ በታጣቂዎች ድንገት በተፈጸመ ወታደራዊ የሽብር ጥቃት ህጻናትንና ሴቶችን ጨምሮ 170 የሚደርሱ ሰዎች የጥቃቱ ሰለባ መሆናቸው ተሰምቷል የሀገሪቱ የጸጥታ አካላት የሽብር ቡድኖችን ጥቃት እየተከላከሉ መሆናቸውን ገልጸው ነገር ግን ጥቃቱ በሃይማኖት ተቋማት ላይ ሊፈጸም ስለሚችል ሰዎች ጥንቃቄ ማድረግ አለባቸው ሲሉ አሳስቧል ይሁን እንጂ የሀገሪቱ ጦር በፈረንጆች 2022 በወታደራዊ ኃይል የሀገሪቱን ስልጣን ቢቆጣጠርም የሀገሪቱን ከግማሽ በላይ የሚሆኑትን ግዛት የአማጽያን ቡድኖች ተቆጣጥሮታል ተብሏል ጥቃቱን ተከትሎ የሀገሪቱ አቃቤ ህግ ምርመራ የጀመረ ቢሆንም በሀገሪቱ በርካታ የሽብር ቡድኖች መኖራቸውን ተከትሎ ለጥቃቱ እስካሁን ድረስ ሀላፊነት የወሰደ አካል የለም ባለፈው ወር ቡርኪና ፋሶ ማሊና ኒጀር በሳህል ግዛት ሰላምና ጸጥታ ለማስፈን ያስችለናል ያሉትን የሶስትዮች ወታደራዊ ጥምርት ማቋቋማቸውን ማስታወቃቸው የሚታወስ ነው ዘገባው የቢቢሲ ነው በናይጄሪያ የምግብ ጥሬ እቃዎች ስርቆት መበራከቱን ተከትሎ የሀገሪቱ መንግስት የጸጥታ ኃይሎችን ማሰማራቱን አስታወቀ ከዜጎች አቅም በላይ በአሳሳቢ ሁኔታ እየናረ የመጣው የኢኮኖሚ ቀውስ የሀገሪቱን ዜጎች የምግብ ግብአት ጥሬ እቃዎች እንዲሰርቁ ማስገደዱም ተዘግቧል በናይጄሪያ የስርቆት ወንጀል ተባብሶ መቀጠሉን ተከትሎ የሀገሪቱ መንግስት በከፍተኛ ሁኔታ የጸጥታ ኃይሎቹን ማሰማራቱን አስታውቋል በሀገሪቱ የምግብ ጥሬ እቃዎችን ስርቆት ጨምሮ ሌሎች ተመሳሳይ ወንጀሎች በከፍተኛ ሁኔታ መ በረከታቸው አሳሳቢ መሆኑን የሀገሪቱ ባለስልጣናት አስታውቋል የሀገሪቱ ዜጎች በገንዘባቸው የምግብ ጥሬ እቃዎችን መግዛት በተቸገሩበት በዚህ ወቅት በምግብ ማከማቻ መጋዘኖች ላይ ዘረፋዎች ተባብሰው መቀጠላቸው ታውቋል በዚህ ምክንያት የሀገሪቱ የብሔራዊ የድንገተኛ አደጋ አስተዳደር ኤጀንሲ በአገር አቀፍ ደረጃ በቢሮዎችና በመጋዘኖቻቸው ላይ የሚደርሰውን ማንኛውንም ስርቆት ለመከላከል የጸጥታ ጠበቃ እየጨመረ መሆኑን አስታውቋል ዘገባው የቢቢሲ ነው በሀገሪቱ የተባባሰውን የሽብር ቡድኖች ጥቃት ተከትሎ የሄቲ መንግስት የአስቸኳይ ጊዜ አዋጅ ማቦጁን አስታወቀ የታጠቁ ቡድኖች በሰነዘሩት ወታደራዊ ጥቃት 12 የሚደርሱ ሰላማዊ ሰዎች ሲገደሉ አራት ሺህ የሚደርሱ ታራሚዎች ከእስር ቤት ማምለጣቸው ተሰምተዋል ከቅርብ ጊዜ ወዲህ የሽብር ቡድኖች በማዕከላዊ መንግስቱ ላይ ያነጣጠሩ ጥቃቶችን አጠናክረው መቀጠላቸው ታውቋል ደረጃ የመንግስቱ ትንታኔ ዘገባውን አጠናክሮታል የሽብር ቡድኖች የሚሰነዝሩት ጥቃት ተባብሶ መቀጠሉን ተከትሎ የሀይቲ መንግስት የአስቸኳይ ጊዜ አዋጅ ማወጁን አስታውቋል ከቅርብ ጊዜ ወዲህ የሽብር ቡድኖች በማዕከላዊ መንግስቱ ላይ የሚሰነዝሩትን ጥቃት አጠናክረው መቀጠላቸው ታውቋል ታጣቂዎቹ በትላንትና ሁለት ደግሞ በሰነዘሩት ወታደራዊ ጥቃት 12 የሚደርሱ ሰዎች ሲገደሉ 400 የሚደርሱ በወንጀል ተጠርጥረው በስር ላይ የሚገኙ የህግ ታራሚዎች ማምለጣቸውን የሀገሪቱ መንግስት አስታውቋል የወቅቱ የአይቲ ጠቅላይ ሚኒስተር ኤሬል ሄነሪ ሀገራቸው በሰላም ጦት ትርምስ ውስጥ በገባችበት ወቅት ግጭቱን በመፍራት ወደ ኬንያ ናይሮቢ ከተጓዙ በኋላ አልተመለሱም ሲል ቢቢሲ አፍሪካ ዘግበዋል ለአለፉት አመታት ታጣቂዎቹ የሚሰነዝሩትን ወታደራዊ ጥቃት አጠናክሮ የቀጠሉ ሲሆን ያልተወሰነ ጊዜ የዓለም አቀፍ አየር ማረፊያን ጨምሮ ትምህርት ቤቶች ከባለፈው ሳምንት ጀምሮ አገልግሎታቸውን ያቋረጡ ሲሆን በትላንትና ሁለት ደግሞ የሀገሪቱ መንግስት የ ሁለት ሰዓታት የአስቸኳይ ጊዜ አዋጅ ማወጁን አስታውቋል መንግስት የሰዎችን ነፍስ የቀጠፉ አካላትን አፋኞችና ሌሎች የወንጀል ተጠርጣሪዎችን በህግ ቁጥጥር ስለመዋል ነው በሚል የሰዓት ገደብ ተግባራዊ አድርጓል መንግስት የሰዎችን ነፍስ የቀጠፉ አካላትን አፋኞችና ሌሎች የወንጀል ተጠርጣሪዎችን በህግ ቁጥጥር ስለመዋል ነው በሚል የሰዓት ገደብ ተግባራዊ አድርጓል ኤሬል ሄነሪ ከጊዜ ወደ ጊዜ በሀገሪቱ ተባብሶ የቀጠለውን የሰላም ጦት ችግር ለመቅረፍ ነው በሚል ከተለያዩ ሀገራት ጋር ዲፕሎማሲያዊ ውይይት በማድረግ ድጋፍ እየጠየቁ የሚገኙ ሲሆን የሀገሪቱ የገንዘብ ሚኒስተር በበኩላቸው የጸታ አካላት የአማጽያ ቡድኖችን በህግ ቁጥጥር ስር ለማድረግ ራሳቸው ማዘጋጀት አለባቸው ሲሉ አሳስበዋል ጂናይን በሚል ራሱን የሚጠራው የአማጽያን ቡድን በሀገሪቱ ለተፈጸሙ የሽብር ጥቃት እስካሁን ኃላፊነቱን አልወሰደም የሀገሪቱ የሰብአዊ መብቶች መከላከያ ብሔራዊ ኔትወርክ ባወጣው መግለጫ ታጣቂዎቹ በእስር ቤቶች ላይ ጥቃት መፈጸም ግብር አባሮቻቸውን እንዲያመልጡ አድርገዋል ብለዋል አሶሽትድ ፕሬስ የዜና ወኪል አንድ ስማቸው እንዳይጠቀስ የፈለጉ የግዛቷ ነዋሪ ዋቢ አድርጎ እንደዘገበው በእስር ላይ ያሉ የህግ ታራሚዎች ጠቅላላ መልጠው አስይዘግበዋል ሮይተርስ የዜና ወኪል በበኩሉ በእስር ቤቱ ቅጥር ግቢ ውስጥ ምንም አይነት የፖሊስ መኮንኖች እንዳልነበሩና የእስር ቤቶች ሁሉ ክፍት እንደነበሩ እማኞች ነግረውኛል ሲዘግበዋል የሀይቲ መንግስት በበኩሉ የፖሊስ መኮንኖች የሽብርኖቹን ጥቃት ለመከላከል የሚችሉትን ሁሉ ሞክረዋል ሲሉ አስታውቀዋል እንዲሁም 1400 የህግ ታራሚዎችን ለማምለስ ሲሞክሩ በቁጥጥር ስር መዋል ተችሏል ነው ያለው የተባበሩት መንግስታት ዓለም አቀፍ የፍልሰተኞች ድርጅት ይኦኤም በበኩሉ እንደገለጸው ከቅርብ ቀናት ወዲህ 150 የሚደርሱ ዜጎች በሀገሪቱ የተፈጠረውን የሰላም ጦት በፍራት ለስደት ተዳርገዋል ሲል አስታውቋል እንደ አውሮፓያን አቆጣጠር በ221 ወደ ስልጣን የመጡት ሂነሪ በያዝነወር መጀመሪያ አካባቢ ላይ ከስልጣናቸው በራሳቸው ፍቃድ እንደሚለቁ ቃል መግባታቸው የሚታወስ ነው ገር ግን ሂነሪ ቃላቸውን ወደ ጎን በመተው ለ ዓመታት ያህል ያልተካሄዱ ነፃና ፍትሐዊ የፓርላማና ፕሬዝዳንታዊ ምርጫዎችን ለማድረግ በመጀመሪያ ሰላምና ደህንነት መረጋገጥ አለበት ሲሉ አስታውቀዋል ቅላይ ሚኒስተሩ ባለፈው ሳምንት ወደ ኬንያ በመጓዝ ከኬንያቻቸው ዊልያም ሮቶ ጋር ውይይት ካደረጉ በኋላ በአገሪቱ ሰላም የሚሰፍን ከሆነ እስከ ፈረንጆቹ 225 በስልጣን ላይ መቆየት እንደሚፈልጉ ተናግረዋል ኬንያ ና ሀይቲ በተባበሩት መንግስታት ድርጅት የሚደገፈውን የህግና የስርዓት ተልኮ ለማስፈጸም በካርቢያን ሀገር ለመመራት ከምስራቅ አፍሪካ ሀገር ፖሊሶቹን ለማሰለፍ የጋራ ስምነት መፈራረማቸውን የኬንያው ፕሬዝዳንት ዊልያም ሮቶ ተናግረዋል ሮቶ ባለፈው ወር በአይቲ ሰላም ለማስከበር ነው በሚል ከ2900 በላይ የፖሊስ አባላትን የላኩ ሲሆን አብዛኞቹ በሽብር ቡድኖች እንደተገደሉባቸው ታውቋል በመጨረሻ ሩሲያ በዩክሬን ጦርነት ምክንያት 355 ሺህ ወታደሮቿን ማጣቷን ብሪታንያ አስታወቀች ለቀናት ልዩ ዘመቻ ለማድረግ በሚል የተጀመረው የሩሲያ እና የዩክሬን ጦርነት ሁለት አመት ያለፈው ሲሆን ጦርነቱ አሁንም ቀጠለ ይገኛል የብሪታንያ መከላከያ ሚኒስቴር ባወጣው መረጃ መሰረት ሩሲያ 355ህ ወታደሮቿ ሙትና ቁስለኞች ሆነዋል ብሏል እንደ ሚኒስቴሩ መረጃ ከሆነ ሩሲያ በየለቱ 983 ወታደሮቿ ሙትና ቁስለኛ እየሆኑባት እንደሆኑም ተገልጿል በያዝነው አመት የካቲት ወር ከገባ በኋላ ደግሞ የሚገደሉና የሚቆስሉ የሩሲያ ወታደሮች ቁጥር ጨምሯልም ተብሏል እስካሁን ሩሲያ ና ዩክሬን ምን ያህል ወታደሮቻቸውን እንዳጡ በይፋ ሪፖርት ያላወጡ ሲሆን ብሪታንያ የአሁኑ መረጃ እንዴት እንዳሰላችው ከመናገር ተቆጥባለች ሲል ዩሮኒውስ ዘግበዋል በያዝነው የካቲት ወር ላይ የሩሲያ ጦር አድቪቭካ የተባለችውን ቦታ ከዩክሬን የተረከበ ሲሆን ተጨማሪ ቦታዎችንም በመቆጣጠር ላይ እንደሚገኝ ሲገለጽ ዩክሬን በበኩሏ ከአካባቢዎቹ ማፈግፈጓን አስታውቃለች ፕሬዚዳንት ዘለንስኪ ከቀናት በፊት 31 የዩክሬን ወታደሮች መገደላቸውን ይፋ ያደረጉ ሲሆን ወታደሮቻቸው ለከፈሉት መስዋዕትነት አመስግነዋል ፕሬዚዳንቱ አክለውም በጦርነቱ የቆሰሉ የሞቱና የጠፉ ወታደሮቻችን ጠቅላላ ድምር ጦርነቱ ሲቆም ለህዝብ ይፋ እንደሚያደርጉ ተናግረዋል ሩሲያ በበኩሏ እስካሁን ሺህ ወታደሮች እንደተገደሉባት ይፋ ያደረገች ሲሆን ስለቆሰሉና ሌሎች መረጃዎች እስካሁን ይፋ አላደረገችም ተመልካቾ ቻችን ዜናዎቻችን እነዚህን ይመስሉ ነበር ከቀሬ ነው ቴሌቪዥን ፕሮግራሞቻችን ጋር አብራችሁ ቆዩ ከዜናዎቹ ጋር አብሬያቸው የቆየው ትረዴት ጌታቸው ነኝ ጤና